የአዲስ አበባ ከተማ አስተዳደር ካቢኔ ከ412 ሄክታር መሬት በላይ የተለያዩ ስፋት ያላቸውን 154 ቦታዎችን ውል እንዲቋረጥና ለተሻለ ልማት እንዲውል መደረጉ ትልቅ ውሳኔ መሆኑን የተለያዩ የህብረተሰብ ክፍሎች እየተናገሩ ነው። የአዲስ አበባ ከተማ አስተዳደር የሊዝ ውል የተቋረጠባቸውን ይዞታዎች ለተለያዩ የህብረተሰብ ክፍሎች አስጎብኝቷል። ህብረተሰቡ እነዚህን ቦታዎች የህዝብ መሆናቸውን በመገንዘብም ከአስተዳደሩ ጋር አብሮ እንዲሰራ ጠይቀዋል።